كاكيلانا يتدرجلي نجر بمجمرة جنبوت سبات أباتين جستاوس جباونا سو أرثوذكسنو كلاليت جفيت سكر على بيت كلاليت وقصلا على تبلال تقولون بس انتن كتروا على نبرة كذا تسأليه وطع مسكرم سم جنبوت سمت دمو كتروا على نبرة تقولون بس እዛ ገባ ምንም ነገር የለም ተጠሩም ተሰባብሯል ሁሉም ነገር የለም ነፃ ነ ተባለ ለጌታ ማን ነው የሚያጨበጨው እስቲ ተብር ለኢየሱስ ይሁን ኢየሱስ ጌታ ነው ከዛ በኋላ ወደ ቤት ገባና ሽንት ሽለሽና ሁለት ተጠር ሄን የሚያክል እንደውም ተመልሼ መጥቼ መስክራለሁ ብሎ ተጠሩን አስቀምጣል ከሽንት በሽንቱ ውስጥ ወጣ ማለት በጣም ነበር ኦርቶዶክስ ነው እኔ ነኝ ወደ ጌስት ሃውስ ያመጣሁት ማለት ሁለተኛው ደግሞ መስከረም مسكرة مسرات أنا سرام مستلعي هلا تولي جوتشي وسجي جست هاوس جبا زاغا بشي أواريا لنم سالي أدسابات جبالش بيتي ستشال تالاكو أبدي مبالو سو أسرولة سكاميجار سنونجي ودوشي نو مانورا وعلي سون بكا إكزابرين لثانا جرين بروسس جمرة أهون كفية هلو ألكو مسكرة مسرات منتي مباسلة تارتو لكيتا مانو دسيا لصوميا تشابتشو ሁለተኛ ደግሞ ሴና ተስፋ ይባላል እዚሁ ተምሮ ተጠምቋል እዚ አባል ነው ከኔ ጋር ያገለግላል አለ እንግዲህ እዚ አገልግሎት ወደፊት ይጀምራል እኔም ደግሞ ታገለግያለሽ ብዙ በሽተኛ ባንቺ ይፈወሳል አለ ስካውን እግዚአብሔር ብዙ ነገር በኔ እየሰራ ነው በባለቤቴም እየሰራ ነው እግዚአብሔር አመስግኑልኝ ሶስተኛው ደግሞ አዲስ አበባ ትገባለሽ አለ 2015 አዲስ አበባ ገባው እግዚአብሔር የራስሽን ቤት ሰጥሻል አለኝ እኔ ግን እንዴት ነው ይሰጠኛል ከባር ነው ብዬ ነበር ክብር ለኢየሱስ ይሁን ለእግዚአብሔር ይቻላል ሃሌሉያ እግዚአብሔር ያለው ይሆናል ለምን ጥቂቱን ነው መመስከር ለምን ነው ከ2011 ጀምሬ ጌስታውስ ላይ በአመት ሁለት ሁለቴ ነው የሚገባ ምክንያቱም ይዤም ወጣው ብዙ ነገር ነው የተጠቀምኩት ማለት ነው ክብር ለኢየሱስ ይሁን አሁን ቦታም እግዚአብሔር ሰጠኝ ቤትም እየሰራው ነው ቀድም አሁን አዋሪያ ሳጨርስ استغيثانا كبروا بچبچبا استي اسوا ودا گستاوس يمجمر يا طياقه اذا يگباچو يا اباطوان طياقه نو اباطوا سكوار گفيتنا كولالي تطر علبت بتام يسقايال بتام يتاممال انت گا متاچ اندي بلا صليكلات كاباطش لي سوستوم بشتا تسبر الكات هيدو سيمرمر كولاليتم يلم سكوارم يلم گفيتم يلم نزا اوتوال تبال دس يالو لگيتا كبر يا متال استي ولتانيا رگمو اندي يالچين ስለ ልጆቼ ትንቢት አወራኩ ሁለት ልጆቼን እጄ ገስታውስ ገባው የመጀመሪያ ልጄን አብዲን ውጪ ይወጣልል ከኢትዮጵያ ውጪ ሚማረው ውጪ ነው አልክ ሁለተኛ ልጄን ደግሞ እዚው አዲስ አበባ ነው ሚማረው አልክ በሚያስገርም ሁኔታ የልጄ አብዲ ፕሮሰስ አልቆ አሁን ቀጣይ ወር ወደ ሮም ጉዞ ሊጀምር ነው ኦሬዲ ቪዛ አልቋል ሁሉ ነገር አልቋል ሊሄድ ነው ያለች ነው ሚገርመው ሶስተኛ ደግሞ እንደዚህ ያለች አዲስ አበባ ትገቢያለሽ አልከኝ እንዴት አልኩኝ ፈራው ደነገጥኩኝ ለምን ሲባል አዲስ አበባ ቤት ያስፈራል ክራ ያስፈራል ሁሉ ነገር ያስፈራል ግን የሚገርመው እግዚአብሔር ያንተን ትንቢት ሊያከብር ወዶ አዲስ አበባ ምድር ላይ በራሴ መሬት የራሴን ቤት ሰርቻለሁ ያለች ነው ለጌታ ክብር አንድ ሰው ያመጣል እስቲ ከዛም ቀጥሎ ደግሞ አፖስትል እስራኤል የቀባት ነብይት ዓለም ጻሃይ ይባላል ክብር ለኢየሱስ ይሁን ሃሌሉያ ኢየሱስ ጌታ ነው እግዚአብሔር ይባረክ እኔ የሆነልኝ ነገር ምንድነው እናቴ በጣም ታማ ነበር የት ነው ያለችው ደሴ ነው ያለችው ደሴ ደግሞ በዛን ሰዓት በጣም ዝግ ነበር ጦርነት ነበር መሄድ አይቻልም መንገድ ዝግ ነው እና እስራኤል አፖስትል እስራኤል ጋር ገስታውት ገብቼ ነበር አንቺ ነብይ ኮነሽ እጅ ላይ ፈውሳለ ለምን ሄደሽ አጸልይላት እናትሽ አትፈወስም ሲለኝ እንዴት ብዬ ሄዳለሁ ብዬ በራሴ ተጠራጠርኩኝ መንገድ ዝግ ነው ስለው እግዚአብሔር እኮ ነው ያለኝ ሂጂና እጅሽን ጫኝ ትፈወሳለች እንደውም ትመጣለች አለኝ ወይ እግዚአብሔር ምን ይያለ ነው ብዬ ስቄ ነው የወጣሁት በእውነት ነው የምነግራችሁ ከዛ ሳምንት አልሞላው ኃይል ለመቀበል ልጹምና እግዚአብሔር ኃይል ሰጠኛል መንገዱን ከፍተኛል አርኩኝና
ጾም ጸሎት ጋባውኝ እዚህ ብዙዎች ታቆኛላችሁ ፍቀብቶኛል እዚህ ጋርና ጾም ጸሎት ይዤ 21 ቀን በውሃ ብቻ ጾሜ እግዚአብሔር ገስታውት ገብቻ ሆነ ገስታውት ይሄንን ማልተናገረኝም ነበር እዚህ መጥቼ ምግብ ሁሉ እዚህ እግዚአብሔር ሰው አጉርሶኝ ቀብቶኝ ኃይል ተቀብዬ በጦርነት ውስጥ እግዚአብሔር ባውሎ ንፋስ ውስጥና በንፋስ ውስጥ መንገድ አለው እውነት ነው መሄድ በማይቻልበት ዝግ እኮ ነው መንገዱ ሄድኩኝ እናቴ ላይ የእግዚአብሔር ሰው እንደተናገረው እጄን ጫንኩኝ ከአንጀት ጥፈት ለአምስት አመት ታጥፋ ነበር እንደዚህ ጥፍብላ አምትራመደው ምግብም አትበላም ነበር ተፈወሰች ስምንት ቤተሰቦቼ እንደገና ወደ ሰሜን ታቃላችሁ በጣም ከባድ ነው ጴንጤ ማለት በጣም ከባድ ነው ኃይል ሰጥቶኝ እግዚአብሔር ስምንቱን ቤተሰቦቼ ጌታን ተቀብለው ጸልይልኝ እልልታ ጭብጨባችሁ ለጌታ ክብር ከፍ ይበል እስቲ ሀበሻ እሱ የኢትዮጵያ ህዝብ ማይቀበለኝ እግዚአብሔር ቀብቼሻለሁ እዚ ቁጭ በይ ብሎ ደሞ ካናዳ ጀርመን እንግሊዝ አሜሪካ ታገለገለ ሲለኝ ወይ ጉድ እንዴት ይሆናል አሁን ሀበሻ ያልተቀበለኝ ፈረንጅ ነው የሚቀበለኝ ይያልኩኝ በራሴ ተረጠር ነበር እነት የጥርጣሬ መንፈስ ግን ይመታልኝ ብዬ አሁንም ጾም ጸሎት እየገባውኝ ይያለ ሃሌሉያ ኢየሱስ ጌታ ነው ማላቀው ስልካችሁን አንሱ ይደውልላችኋል ሲባል አቃታለሁ ግን ማታቁት ስልክ ታምራት ዜና ይደወላችኋል ሲባል ተዘጋጂ እግዚአብሔር ሴት አሜሪካ መጥተሽ ታገለግያለሽ ተባልኩኝ ክብር ለኢየሱስ መስክሬ ነው ምሄድ ኢየሱስ ጌታ ነው መስክሩ በመስክርነት ይያዛል ብዙ ነው የሆነልኝ እኔ ተፈትቻለሁ እግዚአብሔር ሰው እግዚአብሔር ይባርክ ጸጋውን ያብዛል በእውነት አሁን ምን ቅባት ነው የምፈልገው ክብሩን ነው የምፈልገው ኃይሉን ነው የምፈልገው ቆይ ኃይሉ ከመጣው ኃይል መጥቷል አሜን ጌታ መልካም ነው አሜን በሶደስ ያለው ደምንድነው ለአምስት አመት እናቴ ታጥፋና ምትሄደው ኢየስ ትሰቃያለች በኔ በራሴ እጅ ነው ተፈወሰች ነው ምትለው አሜን እስቲ አሜን አሜን ቀኝ ከፍ አድርግልኝ አስቸጋሪ ቤተሰብ ያለው ሰው ቀኝ ከፍ አድርግልኝ ገና ለእናንተ በሰብ ሌላ ነብይና ሐዋርያ አይመጣም አንተ ትቀበላለህ አሜን አንቺ ትቀበያለሽ አሜን ባልሽ ባንቺ ይፈወሳል አሜን አባቱ ባንተ ይፈወሳል አሜን ወንድሞቹ ትወርሻለሽ አሜን እግዚአብሔር ከዛሬ ጀምሮ ያፍን ቃል ያነጽ አሜን ያፍን ቃል እግዚአብሔር ዛሬ ከዛሬ በኋላ ይፈጽማል አሜን ነገር ይቀየራል ይቀየራል ሄደ ሰላም የምትለሰው ሁሉ ገና በእጅ ይፈወሳል አሜን በእጆቻችሁ ሰው ይፈወሳል አሜን በእጆቻችሁ ሰው ይፈወሳል አሜን የጌታ መንፈስ ያገኛችኋል አሜን እንኳን ደስ አላችሁ አሜን ያስገርም ሁኔታ ሴት ልጅ አለችው ዲቦራ የምትባል እና ዶክተር ጋር ሄዶ አኪም ቤት ሲታይ ሁለቱም ምንድነው ጉበቷ ተበላሽቷል መበላሸት ብቻ አይደለም አንድ ጉበት ተበላሽቷል ዋጋ የላትም ተብሎ በጣም ከባድ ዜና ይሰማል ከዛ ውዳሴ ወደሚባል አኪም ቤት ሄዶ ሲመረም ለመስመርበር ሲሄድ 11 ሺህ ብር ያስፈልጋል ተባለ 11 ሺህ ብር የለኝም ብዬ ወደ ገስታውስ ገባውኛል ገስታውስ ገባ ልክ እንደገባ አንተ እንደዚህ አልከኝ ዲቦራ አያለው ጉበቷን በጣም ስትታመም አዎ አለክሱ ከዛሬ ቀን ጀምሮ አዲስ ጉበት ሰጣዋታል ሄዶ ሲመረመር ልጅቷ ስትመረመር ጉበቷ ንጹህ ጨብጨባለ ታለ ሷለስ ሲ ሰጠራውታጀ ከተፈተላል አምበሬ ሰባብረ ያለቀ ጉበት ዶክተሮች በቃ ብሏል ተስፋ ቆርጧል አዝኗል ልጄ ልትቀብራት ነው ያለ ተጨንቆ ነው አንተ ጋር የመጣው 11 ሺህ ብር ውዳሴ መክፈል ስላቃተው አንተ ጋር ገስታውስ ገባ አንተ እንደገባ እንደዚህ አልከው ዲቦራን አያት አለው አልክ ልጄናት አለክ እግዚአብሔር አዲስ ጉበት ሰጣዋት ይልሃል አልከው ሄዶ ሲመረመር የለም ባሉበት አንደበታቸው ንጹህ ነው አሉት ደስ ያለው ጌታን ያከብራል እስቲ ሲመ አድማሱ ይባላል አድማስ ቆሮቶ ይባላል ከወላይታ ነው የመጣው እዚህ ነው የምኖረው ዲቦራ አድማሱን ቢባል ህፃኗ ልጅ ነበር አክን ቤት ሲወስድ ጉበት የለም በስበሷ ላይ አለ ዶክተሩ
ከዛ በኋላ ውዳሴ አዘዙ 11 ሺህ ብር ያሉ 11 ሺህ ብር የለም ብዬ ቂዳሜ ነው እነሱ ያዘዙ ይውድልለት እዚ ቸርች ጄ መጣው ገስቶስ አንድ ጓደኛ አይነበለ አገልጋይ ነው እሱ ገስቶስ ግባለ አማኑኤል ቢባለ አለ እዚ ነው አሁን አለ ገስቶስ ግባለ እሺ ብዬ ገስቶስ ገባው ከዛ በኋላ ቦታው የለም ትንሽ ጠባብ ነው አዲስ አበባ ያለው ሰዎች ወደ ቤት ሄዳችሁ ጧት ነው አሉ እሺ ብዬ ታዝዤ ወጣው ጧት እንደገባው ማታ እዚ የመጣ ሰዎች ግቡ ብሎ አስገባኝ ነው ዲቦራ ብሮ ስሙን ጠራ ማን ነው ስምሽ አለ ዲቦራ አለ ምንድን ነው ብሎ ጉበቱ አዲስ ጉበት አካልኩት አለ አሜን ብዬ ተቀበየው መጣው እውነት እዚህ ቤት ኢየሱስ አለ እውነት ኢየሱስ አለ ከአዋርያ ጋር ኢየሱስ አለ ከዛ በኋላ አሜን ብዬ ተቀበየው ወጣው ሁለት ሰኞ ጧት ከዚህ ከክርስቶስ ጀርኩት ማስካኞ አኪም ቤት ሆስፒታል ጀርኩት የት ነው የወሰርክ ትላንትና እንዲህ ነበር አሉ እኔ ኢየሱስ ያለው ቦታ ነው የወሰርኩ አልኩት አሜን ከዛ በኋላ ሲመርመር አዲስ ጉበት ሆነ የመጀመሪያ የበሰበሰ ጉበት አሉ ግን አሁን አዲስ ጉበት ሆነ አሉ ለጌታ አስቲ ደስ ያለው ሰው ያጨርሳል